ሰላም ጤና ይስጥልኝ እንደምናላችሁ ይህ አሹ ዊነር ቲዩብ ነው እኔም አሹ ዊነር ነኝ ዛሬ እንደተለመደው አንድ መረጃን ይዤ ወደናንተ ቀርቤያለሁ መረጃውም የሚያጠነጥነው በዘማሪ ፓስተር ተከስተ ጌትነትና በአገልጋይ ዮናታን አክሊሉ ባለቤት ዶየ እምሩ የፌስቡክ አካውንት ይሆናል ማለት ነው አብራችሁኝ ሁኑ በጣም የምንወደውና የምናከብረው ዘማሪ ፓስተር ተከስተ ጌትነት ዛሬ በፌስቡክ ገጹ ላይ አንድ ነገር አስነበበ እንዲህ ይላል ያገሬ ልጆች ከስር የሚታየው የፌስቡክ ፔጅ የኔ ሲሆን ለጊዜው የመግባት ፍቃድ ነስቶኛል ይህ የሆነው ደግሞ በአንድ ወቅት እንደ ጓደኛ ቀርቦኝ ኢንፎርሜሽን በነበረው ሰው ነው ግለሰቡ ማን እንደሆነና በምን ምክንያት ይህንን ሊያደርግ እንደቻለ ቀጣዩን ሁኔታ አይተን ለወዳጆችም ለሚመለከተውም እናሳውቃለን ለማንኛውም ከፍቷል ዘመኑ ሰባት መኑ ልላሰብኩና ለካሳማይ ነኝና ተውኩት በዚህ ደረጃ ሰውን ለምታምናለህ ይበልህ አይባልም ብሩካን ናችሁ በሚል በፌስቡክ ገጹ ላይ አስነብቧል እንግዲህ የፓስተር ተከስተ ጌትነት ፌስቡክ ፔጅ እንደምናቀው ከ100,000 ሰዎች በላይ ይከተሉታል በጣም ብዙ ወዳጆች ዘመዶችን ያፈራበት ፔጅ ነው ይህንን ፔጅ እንግዲህ በራሱ ጓደኛ ከዚህ በፊት ኢንፎርሜሽኑን በሚያውቅ ሰው ሃክ ተደርጓል ለጊዜው ባልታወቀ ምክንያት ነው እንዳለው ወደፊት የምናውቀው ይሆናል ለማንኛውም በዛ ፌስቡክ ኮንታክት ቢያደርጓችሁ ወይንም ደግሞ የሆነ ነገር ያልሆነ ነገር ቢለቀቅ ፓስተር ተከስተን ለጊዜው የማይወክል መሆኑን ለማሳወቅ ይወዳል ማለት ነው ወደ ቀጣዩ መረጃ ደግሞ እንደዚህ በሚል አልፋለሁ ሁለተኛው መረጃ ደግሞ የሚያጠነጥነው የተወዳጁን አገልጋይ ዮናታን አክሊሉን ባለቤት የዶየ እምሩን የፌስቡክ አካውንት በተመለከተ ይሆናል ይህ የፌስቡክ አካውንት ከዚህ በፊት የዮናታን አክሊሉ ባለቤት የምትጠቀምበት ሲሆን አሁን አንዳንድ መረጃዎች እንደደረሱኝ ከሆነ ይህ የፌስቡክ አካውንትም ሃክ ተደርጓል የሚል መረጃ ነው የደረሰኝ መረጃውን ለማጣራት በዚሁ የፌስቡክ ገጽ በመደወል ኮንታክት ለማድረግ ፈልጌ ነበረ ግን አልቻልኩም መልስም አልተሰጠኝም ሜሴጅም ልኬ ነበረ ደውልም ደውዬ ነበረ ግን የሚመልስ የለም እንግዲህ እነሱ ያድርጉት አያድርጉት በእርግጠኛነት የታወቀ ነገር ባይኖርም ዛሬ እንደሚታየው በዚህ በስክሪኑ ላይ እንደምታዩት ምንተስኖት ደስታ በሚል ስም ተቀይሯል ሙሉ በሙሉ ይህ የሆነበትን ምክንያት ለጊዜው ማጣራት አልቻልኩም ነገ ከነጎዲያ እንግዲህ አገልጋይ ዮናታን ወይንም ባለቤቱ ዶየ እምሩ ለኛ የሚያደርሱን ይሆናል ብዬ አስባለሁ ለማንኛውም ግን በዚህ ፌስቡክ ከዚህ በፊት የምትጠቀምበት የዮናታን አክሊሉ ባለቤት ዶየ እምሩ ነበረች አሁን ግን ሙሉ በሙሉ ስሙ ተቀይሮ ምንተስኖት ደስታ በሚል ተቀይሯል ፕሮፋይል ፒክቸሩም በዮናታን ሆኖ ተቀይሯል እንደገና ደግሞ የዮናታንን ልጅም ፖስት ተደርጓል ሁለት ጊዜ ይሁን ሶስት ጊዜ ፖስት ተደርጓል በ20 ደቂቃ ልዩነት ውስጥ ለማንኛውም ይሄንን ማረጋገጥ ይኖርብናል ግን ደውል ነው ተጠንቀቁ በዚህ አይነት በእነዚህ በሁለቱ በፓስተር ተከስተም የፌስቡክ ፔጅ በዚህኛውም የፌስቡክ ፔጅ ያልሆነ ነገር ፖስት ቢደረግ እነሱን የማይወክል እንደሆነ ከወዲሁ ለማሳሰብ እወዳለሁ ሁላችሁም ተባረኩ